ትልቁ ችግራችን አሁንም በስም ጉዳይ ነው የምንጨቃጨቀው፣ በተግባር ሳይሆን ማለት ነው። ማን ነው ስሙ? ሁሴን ነው እሱ ስሙ። አሊ ብንለውስ ቅር ይላቸዋል? ይጎደዋል? ሁሴን ማለት ጥሩ ሰው ማለት ነው። ሁስን ከሚለው ነው የመጣው። የስም ጉዳይ ብዙ ጊዜ የመነታረኪያ ሰበብ ሆኗል። ስም ጥሩ ስም ለመጥፎ ዓላማ ከተገለገሉት ጽድቅ አይሆንም አይደል? ጥሩ ስም ለመልካም ዓላማ ከሆነ ችግር የለውም። ሱኒ ማለት ሱናን የሚከተል ማለት ነው። ሱና ደግሞ ምን እንደሆነ ግልጽ ነው። አልሀድዩ አለዚ ካነ ዓለይህ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ወልኹለፋኡ ራሺዱን ወአኢመቱ ልሁዳ። ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት መርህ ነው። ሂየ ማዕና ዓለይህ ወአስሓቢ ብለው ገልጸዋል። ይህንን ያመነና የተከተለ ሁሉ ሱንይ ነው። አንተ ወደድከው ጠላኸው አይጎዳውም፣ ደገፍከው ተቃወምከው አይጎዳውም፣ መንገዱ ላይ እስካለ ድረስ ማለት ነው። ሰለፊ የሚለው ቃል በብዛት አገልግሎት ላይ የዋለው ቅርብ ጊዜ ነው። በብዛት ጭራሽ የለም እያልኩ አይደለም። ምክንያትም አለው። የኸለፍ ወይም ከኋላ የመጡት ትውልዶች አስተሳሰብ በብዛት ተስፋፍቶ ቢድዓዎች እየተሰሩ ሲስተዋል ከዛ የሚርቁ ሰዎች እኛ አላ ነህጅ ሰለፍ ነን፣ የሰለፍን መንገድ ተከታይ ነን የሚል ለራሳቸው ሰጡ። ሰለፍ ማለት በቋንቋ ደረጃ ኩሉ መን ተቀደመከ ሚን አባኢከ ቢልፈድል እንዲህ ብሎ ነው የሚያስቀምጠው ሙዕጀም አልወሲጥ ላይ። ከአንተ በፊት የነበሩ አባቶች በቁም ነገር የሚቀድሙህ ከሆነ ሰለፍ ይባላሉ። ይሄ ሉገውያን ነው። በዑለማዎች እስጥላህ ደግሞ ሰለፍ ማለት ሁሙ ሰሓባ ወታቢዑን ወኢመቱ ልሁዳ ምን አስሓብ ልቁሩን ሰላሰት ልሙፈደላ፣ ሰሓቦች ታቢዖችና እነሱን የተከተሉ የሶስቱ ምዕተ ዓመታት ወይም ክፍለ ዘመናት ሊቃውንቶች ሰለፍ ይባላሉ። እያንዳንዳቸው በመሳኢልና በፍሩዕ ደረጃ ተስማምተዋል ማለት አይደለም። ሰሓባም ላይ ኺላፍ አለ። በአሕካም ደረጃ ዑመር አንድ ፈትዋ ያረጋል፣ ብን መስዑድ ሌላ ያረጋል። ነገር ግን ጉዞአቸው አንድ ነው፣ ቁርአኑን ሱናውን በማክበር ላይ በመከተል ላይ አኺራን በመፈለግ ላይ የነቢዩ ስ ሰለም መንገድ በመከተል ላይ አንድ ስለሆኑ ሰለፍ ተብለዋል። እነሱን የሚከተል ሰው ሰለፍይ ነኝ ብሎ ቢልም ችግር የለው። ስለዚህ ሁለቱ ቃላቶች በቃል ይለዩ እንጂ አድራሻቸው አንድ ነው ማለት ነው። ይህን እንዲህ ካልኩ በኋላ ይህንኑ መልካም ስም ሱኒም ብለው ሰለፊም ብለው ሐታ ሻፊዒና ሐነፊ የሚለውን ስም ለመጥፎ ከተገለገለው ማለት ለልዩነት ማራገቢያ ሌላውን ለመፈረጅ ለመውገዝ ከተጠቀመው መጥፎ ይሆናል። ሐዲስ ነው ማመጣላችሁ። ሰሒሕ ውስጥ ያለ ሐዲስ ነው፣ ቡኻሪ አለ። ምንድን ነው የሚለው? አንድ ተጫዋች የሆነ ሰሓቢ ሙሃጅር ነበር። የሆነ የአንድ አንሳሮች ኸዳም ውሃ ሲቀዳ እዛ ላይ ከኋላ ቸብ አረገው፣ ድንገት ነካው። ከሳዐ ረጁሉን ምን አልሙሃጅሪን ረጁለን ምን አልአንሳር ይላል። ያኛው ደግሞ ተቆጣ። ጉዳዩ ቀላል ነበራል። ተቆጣና ለምን ትመታኛለ ብሎ ጓደኛው ጋር በመፋጠጥ ፋንታ ምን አለ? ያ ለልአንሳር አለ፣ የአንሳሮች አለህ አለ። ሀጋለየ ማለት አይደል?
ያኛው ደግሞ እንደነስ ቡድን አለኛለ እንዴ ብሎ ያለል ሙሃጅሪን አለ ነብዩ ሰለላሁ ዐለይሂ ወሰለም አሉ አቢ ዳዕዋል ጃሂልየቲ وانا بين اظهركم አሉ እኔ መሐከላችሁ ያለው የጃሂልያን ጥሪ ማሰማት ጀመራችሁ አሉ ሙሃጅርና አንሳርኮ ጃሂልያ አይደለም የቁርአን وصف ነው ለነሱ የተሰጠ يكبر وصفنا أدلنا للفقراء المهاجرين الذين أخرجوا من ديارهم يبتغون فضلا من الله ورضوانا وينصرون الله ورسوله مهاجر أنصار بقرآن تلقى قابلني تهود سألن قناهن لا رؤون على ما تتكموا سوية أنصار من سمع أنسطو مؤمن وچن حقا ليتو لما قاچ أتفلق يقل لشكرنا انقري يعني يوم نموت قال لن يسلونا تنبلو ኮሃላ አንድ አንድ ጊዜ ጓደኛህን እንቀጣረገው ዞር ብለህ ያንተ መሆኑን ስታቅ ትስቅበታለህ እንጂ ቦክስ እንኳን አትገጥምም አይደል እንዴ ቀላል ነገር ነበር ጉዳው አከበደውና ይምን አደረገው አንሳርና የሙሃጅር ጸባርኩት ቁጫል ነብዩ ሰለላሁ ዐለይሂ ወሰለም ጃሂል ይያሉት አይደል ይሄ አሁን ሰለፊይም በለው ሶፊይም በለው ለፍርቃነት ለጸመነሻ ለቅራኔ ሙእሚኖችን ወህዳቸውን ለማጥፋት የሚጠቀመው ከሆነ እናወግዘዋል ስሙንም ማዕናውንም ሳይሆንም እናወግዘው አገልግሎቱን አልሆነ ስራ ላይ ውሏል ገባችሁ ይሄ ሊታወቅ ይገባል ሰልፍ መከተል አላህ ያሳካለት ሰው ምንኛ ታድሏል ማን ይጠላዋል ሰለፊነት እንደው መፈክር ሳይሆን ተግባር ቢሆን ዕቀት ቢሆን ጣት ጀምሬ ሳውራ አይቆየሁትም ይሄንን ነው ባካቹ ዒልም ቅሩስቲ ማርቁረጡ ያልኳችኋል ነበር አዎ ንፈርታችሁ አትተው ማርቁረጡ ስለቆየሁት ለዚህ ነው ይሄ ማዕናል ነግራችሁ ፈልጌ ነውና ሰለፊነት ችግር አይደለም hatta ሱፊ ማለት መነሻው ሲነሳ አላማው ለጥሩ ነገር ነው የተነሱት በዚህ በአባሲዮችና ኡመዮች ዘመን دنيا بطام يتكفته سيما رزق سيبزا سو ود له غبا ود چاوتها ود مزنانات ود منو دنيا استمطاول غزي اندزي نو ولو بسط الله الرزق لعباده لبغوا في الارض لالارن مچوت سيما عند عند زهادوچ نا صالحوچ كذا راساچون راق ادرغو وعظنا زهد لاي رقائق لاي اتكرو عباده لاي جهد ادرغو انا بدنيا قنطوتم لاي بزو اياتكرو مبزحانيون ميلبسو صوف صوف نبرنا صوف يملسم تسطاچ فقالال بس مصوفين عبد القادر الجيلاني قال له عباد الله الصالحون نا جنيد بن محمد البغدادي قال له نا حارث بن اسد المحاسبي قال له نا بشر الحافي قال له ذهبي سيروا اعلام النبلاء لي بشر الحافي بشر الخير وبشر بن الريسي بشر الشر قال له بشر يبالو وسو بشر نبرو عندنا المعتزله مرينو عندنا دو من الزهاد ይሄን አላማ ይዞ እየሄደ ያለ በኋላ ግን ቀደም እንዳልኳችሁ ገሪባና ፍቅራ አላልኳችሁ መስመሩን የለቀቀ ሌላ አካል ገባና ባንዲራውን ተሸከመ አህባሽ መጣና ሱፊ ነኝ والله አይደለም እኛ ምናቃቸው ሱፊዎች ሰው ሊያከፍሩ ቆርጦ ስለ ሰው መናገር አይፈልጉ ናቸው ዚክር ላይ ዙህድ ላይ قيام الليل لاي ان انين كتبوچ اني عندون اساتم يالهي النجم المنير بني تحقيق تاتمال فتاوى الاني بدكتور جلان تاتمال له لك مجلد اهو بجاچو الله ما يتفلقاچو انطلاچو منيا نمفتي داوود جمال الاني نزهن على الراس والعين نو يودد يودد يطلع يطلع حقيقه وهي سلوونه ما خطا اللهچو اهو سوچ ناتچو لستو يخلالو يا يعترض عليه من يوم كتاب سقبا واعترض واجيب واعترض علم الممارسه ما يعرف سوى يتنك مهن الخطا والصواب طبيعه الانسان هينو يهن النجر ياسرزمكوت ياو غداو متشعب سلوونه نو كنزلو يغزا سلوونه نو انا يهي ادلم شجراچن شجراچن صلاه يسجدن ارنغواديوا ماستيكا زوترال عرش ادري متهالني عندو ለኔ ኮን የቀለደ ነው አጀብ ጦምህን አድርሃል እንጂ አልኩት ነብዩ እንኳን ተጋብዘው ሄደው
ምግብ አልቀረበላቸውም ሶላት ሲገድ እንዲያርግ ነው የተባሉት እዛ መንደር የለም አንተንም አለግብሻ ሾልከ ኪደዛ ማ ተንገላ ተመታልኝ እዛ ድረስ ይደርየ ቀለድኩበት እንደዚህ አይነቱ ትርኪ ምርኪ ነው እኛ ምንቃወመው እንጂ መሰረታዊ የሆነ አሲል የሆነ ቁርአንና ሱና ምን መስክርለት ነገር ያልፋል።